ተናስተልን ተመልካቾቻችን ዜና በምልክት ቋንቋ ቀርባለሁ። መቀሌ ዩኒቨርሲቲ 3290 ተማሪዎችን አስመረቀ። የትግራይ ክልል ግዛት አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተመራቂ ተማሪዎች ለአገር ሰላም የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቀረባን። በዓለም አቀፍ የኮሮና ወረርሽኝ ሳቢያ ትምርታቸውን አቋርጠው ለነበሩት የመቀሌ ዩኒቨርሲቲ ተመራቂ ተማሪዎች የጥቅምት 24ቱ ክስተት ከመከላከያ ሰራዊት በተጨማሪ ለተማሪዎቹም ያልተጠበቀ ነበር። በመሆኑም የትግራይ ክልል ከተሞች ላልተወሰነ ጊዜ ከመደበኛ እንቅስቃሴያቸው እንዲገቱም አድርጎ ነበር። ይሁንና የፌደራል መንግስት ከመከላከያ ሰራዊት ጋር ባደረገው ህግን የማስከበር ተጋድሎ አሁን ላይ በክልሉ በተለያዩ አካባቢዎች መደበኛ እንቅስቃሴ ተጀምሯል። የመቀሌ ዩኒቨርሲቲም በተለያዩ የትምህርት መስኮች ያሰለጠናቸውን 3290 ተማሪዎች አስመርቋል። እኛ የመጣ ነው በ23 ነበር። በ24 ማታ ወደ 5 ሰዓት ተኩል አካባቢ ነበር ይህ ጥቃት የተፈጸመውና ያስደነግጥ ነበር። ቤተሰብ በደንብ አላወራንም አላገኘናቸውም ነበር። በለም መግባታችንንም ያልሰማ ቤተሰብ ነበርና በጣም ጭንቀት ነበር እና ያሳለፍነው ጊዜ በጣም ይከብድ ነበር። እንኳን እንደዚህ ልንመረቅ ይቅርና ከቤተሰቦቻችን ጋር መገናኘት በጣም ያስፈራ ነበር። የኛ ጭንቀት እንዳለ ሆኖ ደግሞ ቤተሰቦቻችን ሳያገኙ ሲቀሩ የነሱ ጭንቀት እኛን ያስጨነቀን ነበርና ከባድ ጊዜ ነበር በጣም ያሳለፍነው እና እንኳን ሁላ ነገር አልፎ እንደዚህ እንመረቃለን ብለን አላሰብንም ነበር። በጣም ከባድ ችግር ከኮሮና የባሰ ነበር። በቃ ተስፋ የመቁረጥና ቤተሰብም እናገኛለን አላልንም ነበር እና ደግሞ እኛም እንተርፋለን አላልንም ነበር። ያው ተረፍን በፈጣሪ ፍቃድ አልሐምዱሊላህ። ተመራቂ ተማሪዎቹ ያልጠበቁትን አስቸጋሪ ጊዜ አልፈው ለመርቃት ቀን በመብቃታቸው ደስታ እንደተሰማቸው ይናገራሉ። ተመራቂዎቹ የነበረባቸው ሐሳብና ጭንቀት ቀላል እንዳልነበር የሚናገሩት የተመራቂ ተማሪ ወላጆች የነበሩበትን ችግሮች ተቋቁሞ ልጅ ሲመረቅ ከማየት በላይ ምን የሚያስደስት ነገር አለ ይላሉ። ኮሮና እንኳን ዓለም አቀፍ ነበር። በዚህ አካባቢ ግን አንበጣ ነበር። ከዛ በኋላ አሁን ደግሞ የምታዩ ጦርነት አለ። ስለዚህ ይህን ሁሉ ቻሌንጅ ታልፎ እዚህ ደረጃ ላይ መደረሱ በጣም ደስ ይላል። በጣም ከባድ ፈታኝ ወቅቶች ነበሩ። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በክልሉ ተከስቶ የነበረውን ነገር ተቋቁሞ በአጭር ጊዜ ውስጥ ተማሪዎችን ለማስመረቅ አስተዋጽኦ ያደረጉ አካላት በሙሉ ምስጋና ይገባቸዋል ብለዋል። የመቀለ ዩኒቨርሲቲ ማኔጅመንት እና ሴኔት አባላት እንዲሁም መምህራን ይህን የነበረውን ፈታኝ ጊዜ አልፋችሁ ተቋቁማችሁ በተለይ ተማሪዎችም መስተማሪዎችም በጋራ ይህን ውጤት በመስራችሁ እንኳን ደስ አላችሁ ይላሉ። አሁን በተለይ በትግራይ ክልል የተፈጠረውን ግጭት በተለይ መቀሌ ከተማ ምንም ሳይሆን ምንም ጦርነት ሳይከፈት በሰላማዊ መንገድ እናንተም ለዚህ ቀን ደርሱ በፌደራል መንግስትና በመከላከያ ኃይላችን የተደረገውን ጥረት በጊዜያዊ አስተዳደሩ ስም ላመሰግን እወዳለሁ። ምክንያቱም በዚህ አካባቢ ግጭት ቢሆን ጦርነት ቢኖር በዚህ ከተማ አደጋው ይሰፋ ይሆን ነበር። ለዛሬው እንዲህ ብለን ይህን በዓል አናከብሩ ነበር። ለኢትዮጵያ የሚጠቅመው ሰላምና አንድነት ነው ያሉት ዶክተር ሙሉ ተመራቂ ተማሪዎች ለሰላም ሊሰሩ ይገባልን ብለዋል። እንደ አገራችን የምትፈልግ ሰላም ነው። አገራችን የምትፈልግ ልማት ነው። ከዚህ ውጭ ለአገራችን ለማንኛውም ህዝብ ግጭት አይጠቅምም። በተለይ የሰላም ዋጋ ምን እንደሆነ እናንተ በቅርብ አይታችሁታል። ሰላም ሲናጋ የተሟላ የሰው ህይወት መቀጠል አይችልም። ሰላም ከሌለ የሰዎች ህይወት ይናጋል፣ ንብረት ይወድማል፣ መረጋጋት አይኖርም። ይሄ ከሌለ ደግሞ በተለይ ደግሞ መማር ማስተማርም አይኖርም ማለት ነው። ስለዚህ ሰላም ትልቅ ዋጋ አለው። ለዚህ እናንተ የመቀሌ ዩኒቨርሲቲ የዛሬው ተመራቂዎች ከማንም በላይ የሰላም ትርጉም ትገነዘባላችሁ ያውቃሉ። ተመራቂ ተማሪዎቹ በትግራይ ክልል የተከሰተው ነገር ከመቼውም ጊዜ በላይ ስለ ሰላም አስፈላጊነት እንድናስብ አድርጎናል ብለዋል። ለዘመናት ለባለ ጥምቀት ማክበራ የሆኑ ጃልመዳ ለዘንድረው የጥምቀት በዓል አከባበር ዝግጁ መሆኑን እንዳስደሰታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ተናገሩ። በኮሮና ቫይረስ ወረርሽኝ ምክንያት የገበያ ስፍራ ሆኖ የነበረው ጃልመዳ የከተማ አስተዳደሩ በገባው ቃል መሰረት የገበያውን ስፍራ አንስቶ ለጥምቀት በዓል ዝግጁ እንዲሆን አድርጓል።
የከተማ አስተዳደሩ ምክትል ከንቲባ አዳነች አበበ ቦታውን የማሳወቅ ስራ በቀጣይ ይሰራል ብለዋል። በየአመቱ በድምቀት ከሚከበሩ ሃይማኖታዊና ባህላዊ የአደባባይ ክብረ በዓላት መካከል የኢየሱስ ክርስቶስ የጥምቀት በዓል አንዱና ዋነኛው ነው። በዓሉን ከፍተኛ ቁጥር ያለው ህዝበ ክርስቲያን ከሀገር ውስጥና ከሀገር ውጭ የሚሰባሰቡ ጎብኚዎች የሚያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ በዓል ነው የጥምቀት በዓል። በአዲስ አበባ ከተማ በዓሉ በድምቀት የሚከበርበት ጃን ሜዳ በኮሮና ቫይረስ ወረርሽኝ ምክንያት ለጊዜው የገበያ ስፍራ ሆኖ ቆይቷል። ቦታው ጊዜያዊ ገበያ ሲሆን በዓሉ ከመድረሱ ከአንድ ወር በፊት ቦታውን አስለቅቆ ለበዓሉ ዝግጁ ለማድረግ ከተማ አስተዳደሩ ቃል ገብቶ ነበር። በዛሬው ዕለትም ቦታውን ለበዓሉ ዝግጁ አድርጎ ለበዓሉ አገልግሎት እንዲደርስ ከተማ አስተዳደሩ አድርጎታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የቦታው ዝግጁ መሆን ጃን ሜዳ ለበዓሉ ላይደርስ ይችላል የሚል ስጋትን ቀርፎልናል ብለዋል። እግዚአብሔር አምላክ ቅዱስ ፈቃድ ሆኖ በዛሬው ቀን ይሄ የባህረ ጥምቀታችንን በዓል ብዙ ህዝብ የሚገኝበት ብዙ ቱሪስቶች የሚሳተፉበት በዓል አብይ በዓል ስለሆነ ለዛ ለበዓላችን በወቅቱ ስለደረሰልን እናመሰግናለን። ቅድም ብየው ነበር እና የሀገር አቀፍ በዓል ስለሆነ ይሄ ጉዳይ በጣም ጥንቃቄ የሚያስፈልገው ነበረ። ሌሎቹ እዚህ ቦታው ላይ ሰርተውበት ስለነበረ በጣም አስግተውን ነበር። አሁን ግን ሁሉም ነገር በወቅቱ ተሳክቶ ህንፃዎቹ ቢልዲንጎቹ ተነስተው ለዚህ ደረጃ በመብቃቱ በእውነት እናመሰግናለን። ጥምቀት የሁላችንም በዓል ነው ያሉት የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ለበዓሉ ተገቢውን ትኩረት ተሰጥቶት ለስኬታማነቱ እየተሰራ ነው ብለዋል። ጥምቀት የሁላችንም በዓል ነው። ሀገራዊ በዓላችን ነው። የኢትዮጵያውያን በዓል ነው። ዓለም ላይ ያስተዋወቀን ነው። ማህበራዊ ፋይዳውም በጣም ትልቅ ነው። ሃይማኖታዊ ብቻ አይደለም። ስለዚህ ትኩረት ልንሰጠው ኢትዮጵያዊነታችንን፣ ባህላችንን፣ ማንነታችንን የበለጠ በዓለም የሚያጎላ በዓልም በመሆኑ ለቱሪስትም ትልቅ መስህብ በመሆኑ ምክንያት ገጽታው እሴቱም በደረጃ ተጠብቆ እንዲከበር ለማድረግ በምንችለው ሁሉ ወደ ኋላ አንልም። ይህንን ሁለት ሳምንት ከፊታችን ያለውን እዚሁ ላይ ርብርብ ለማድረግ አቅደን እየሰራን ያለ ነው። ከኢትዮጵያን አልፎ ጥምቀት የዓለም ሀብት ነው ያሉት ብፁዕ ቅዱስ አቡነ ማትያስ ቦታው ላይ የተሻለ የጽዳት ስራ ሊሰራ እንደሚገባ ተናግረዋል። በዓለ ጥምቀት ሰፊ ነው። ከዓለም ጋር የተዋወቅንበት ዓለም ሁሉ ያወቀልን በዓለም ሁሉ የታወቀ የተመዘገበ በዓል ስለሆነ ሁሉንም ሊደሰትበት ይገባል እና አሁንም ቢሆን እንደተባለው ይሄ ጽዳቱ ቢጠበቅ እና ትንሽ የተሻለ አርአያ ቢኖረውም እንወዳለን። ቦታው በተደጋጋሚ እንዲጸዳ እየተደረገ መሆኑን የተናገሩት ምክትል ከንቲባ አዳነች አቤቤ ባሉት ቀጣይ ጊዜያትም ቦታውን በተሻለ መልኩ ለማጽዳት ይሰራል ብለዋል። ከትላንትና ጀምረን አጽድተን አንስተናል ማለት ሲገለገሉበት የነበረውን ግንባታዎችና ከዛ ጋር ተያያዥ የሆኑ እቃዎችን እንጂ መሬቱ ገና ይጸዳል። መሬቱን እናጸዳዋለን። በተወሰኑ የሚያክል አረንጓዴም ለማልበስ እቅድ ይዘናል። ቀደም ብለን ሰፋ ያለ ጊዜ እንዲኖረንም ማንሳታችን ለዚሁ ሲባል ነው። ቦታውን ለበዓሉ ምቹ ለማድረግም ከቤተ ክርስቲያኑ ወጣቶችና ከበጎ አድራጊ ወጣቶች ጋር በመሆን እንደሚሰራ ወይዘሮ አዳነች ተናግረዋል። በመጨረሻም አካል ጉዳተኞችን ንቁና ተሳታፊ ለማድረግ የአቅም ግንባታ ስራ መስራት እንዳለበት ተገለጠ። ሂዩማኒቲ ኤንድ ኢንክሉዥን የተሰኘ ግብረሰናይ ድርጅት ለአካል ጉዳተኞች ማህበራት የቢሮ መገልገያ ቁሳቁስና ተሽከርካሪ ድጋፍ አደረገ። ሂዩማኒቲ ኤንድ ኢንክሉዥን የተባለ ግብረሰናይ ድርጅት ለሰባት አካል ጉዳተኛ ማህበራት ከ1,000,000 ብር በላይ የሚገመት ለቢሮ አገልግሎት የሚውሉ ቁሳቁሶችንና ለአካል ጉዳተኞች አጋዥ የሚሆን ተሽከርካሪ ድጋፍ አድርጓል። We will do this one. Yeah.
Yes, all right. ድጋፉን የተረከቡት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይ ነጉጆ የአካል ጉዳተኛ ማህበራት እንደየፍላጎታቸው ድጋፍ መደረጉ በስራቸው ላይ ይበልጥ ለውጥ ማምጣት እንደሚያስችላቸው ተናግረዋል። ለሁላችሁም ላፕቶፕ መስጠት ከታሰበ ለሁላችሁም ላፕቶፕ ይገዛል። ስንት ማህበር አለ? 7። አሁን ግን ያ 10 አርቅርና ማህበሩን ማናገር ያስፈልጋል። ምን ችግር አለብ? ምን እንስጥ ብሎ መጠየቅ። አሁን ለምሳሌ እዚህ ዛሬ ወንበር ብቻ ሊያገኝ የሚችል ማህበር ሊኖር ይችላል። ላፕቶፕ የሚያገኝ ማህበር እንደ ጥያቄያችሁ ነው። ባለው ሪሶርስ ልክ የተነጋገሩ ከሄዱ ለውጥ ማምጣት የሚቻል ነው ብለን ነው የምንወስደው። በአፍሪካ የጤና ትምህርትና አካታች ፕሮጀክት ተወካይ አቶ አንተነህ ዳርሰማ እንዳሉት ፕሮጀክቱ በአፍሪካ 5 ሀገራት ላይ ኢትዮጵያን ጨምሮ እንደሚሰራና ይህ ድጋፍም የማህበራትን አቅም በመገንባት ወርታች ወርዶ ለሚያገለግሉት ማህበረሰብ ይረዳል ተብሎ ይታሰባል ብለዋል። ይሄ የነሱን አቅም መገንባት ወደ ታች ወርዶ ለሚያገለግሉት ማህበረሰብ አካል ጉዳተኞች ለመدرس ይረዳቸዋል ነው ያሰብነው ነው ማለት። ይሄ ፕሮጀክት 3 ሀገራት 5 ሀገራት ሆኗል በርግጥ፣ የኢትዮጵያ፣ ሩዋንዳ፣ ቤኒን፣ ሞዛምቢክና ማዳጋስካር ላይ ነው የሚሰራው። ኢትዮጵያ ውስጥ ስንመጣ ደግሞ 3 ክልሎች ላይ ይሰራል። ዋና አላማው ምንድነው? ማህበራው ተጠናክሮ አንድ ሆኖ የሚያገለግሉት ማህበረሰብ ክፍል እንዲደርሱ ማድረግ ነው ማለት ነው። ድጋፍ የተበረከተላቸው የማህበራት ተወካዮችም በተደረገላቸው ድጋፍ አመስግነው እንደየማህበራቱ ፍላጎት ስለሆነ ድጋፍ የተደረገልን በትክክል ግቡን ይመታል ብለዋል። ከፌዴሬሽኑ ጋር በመምጣት ከዛም ወደ ማህበራት በመምጣት የማህበራትን እን አቅም መገንባት። ሁለተኛ አሁን ዛሬ ያየሁት ነገር ምንድነው ለየት የሚለው የእያንዳንዱ ማህበር ፍላጎት ለብቻ ነው የተጠናው። እኔ ጋር ደግሞ ለስፈልግ የሚችል ነገር መኖር መታወቅ አለበት። ስለዚህ እንደዚህ needs based የሆነ ስራዎች መሰራታቸው ሌሎችም በዚህ መልክ ሊወስዱት ይገባል የሚል እምነት አለኝ ነኝ። ከዚህ በኋላ እንደየማህበሩት ፍላጎት አሁን ዴቮች ጋር ምንድነው የሚያስፈልገው? ፊዚካሎች ጋር ምንድነው የሚያስፈልገው? ኢንተላክቹዋልስ ጋር ምንድነው የሚያስፈልገው የሚለው ነገር አሰስ ተሰርቷል። እና አሰስ ባደረጉት ልክ ለማህበራቶች በየችግራቸው ልክ መቅረብ ከተቻለ በቃ ማህበራቶች ጋር ያለው አቅም ከማጎልበት በዘለለ እንደዚህ ከዚህ በፊት እናሳልፋቸው አይነት ተደራራቢ ችግሮች አይኖሩም ብዬ አስባለሁ። ድጋፉ ቀጣይነት እንደሚኖረው የፕሮጀክቱ ተወካይ ተናግረዋል። ዜና አበቃ። መልካም ቆይታ።